በነገራችን ላይ ፓትርያርኩ ኢትዮጵያ እንዲኖሩ ይፈልጋል ህወሓት፣ ወይ ለመግደል ወይ ለማሰር። ምክንያቱም መከፈሉ ለሱ ጥሩ ታሪክ ስላላደረ ማለት ነው። ስለዚህ ያንን ፈልገው ነበረ። አሁን እኔኛው እስከሚሞቱበት ጊዜ ድረስ የአንድነት ፈላጊ ሆነው ነው የቆዩት። ማን እስከሚሞቱ? አባ ጳውሎስ። እሺ፣ አባ ጳውሎስ እስከሚሞቱ ድረስ ማለት ነው። አባ ጳውሎስ እስከሚሞቱ ድረስ ያሁን የተመደቡት የተሾሙት ማለት አልፈልግም፣ አሁን የተመደቡት አባት የአንድነት ጠበቃ ሆነው ነበር የነበሩት። ነገር ግን አባ ጳውሎስ ሲሞቱ ህወሓት እነዚህኛውን ከኢየሩሳሌም ጠርቶ ፓትርያርክ ሊያደርጋቸው ሲወስን አንተ ምስክር ነበርክ። ያን ጊዜ የእርቁ ጊዜ እርቁ እንደገና ለጥር ወደ ጥር ሲቀየር እነሱ እዚያ ቶሎ ብለው እሳቸውን እንደሾሙና እንዲያውም ቶሎ ብለው እንዳወገዙ ነው የሚል። ስለዚህ የኔኛው ህገወጥነት እራሳቸው የፓትርያርክነታቸው ይቅርና የጵጵስናቸው እንኳን ህጋዊነት ማረጋገጫ የለም ማለት። አሁን አባታችን የሚሉት ምንድን ነው? በብፁዕ ወቅዱስ አቡነ ተክለ ሃይማኖት ተወግዘው ከቤተክርስቲያን ከተለዩ በኋላ ውግዘቱ ሳይነሳ ትንሽ ወደዚህ ሆኑ፣ አባታችን ትንሽ ወደዚህ ሆኑ፣ እየተጋረዱ ነው። ውግዘቱ ሳይነሳ ማዕረጋቸውም ሳይመለስ ያወገዛቸው ሲኖዶስም ውግዘቱን ሳያነሳ ዝም ብለው በአሁኑ ሰዓት መንግስት ስለፈለጋቸው ብቻ ወደ መንበሩ ሄደው ተቀመጡ ነው የሚሉት ማለት ነው አባታችን? በቃ አዎ፣ በቃ እንደዚያ ነው። ስለዚህ ህገ ወጥነታቸው ደግሞ የዚህኛው የከፋ ነው። እኛኛው አልተወገዙም፣ ቢያንስ እንኳን እሳቸው ሲኖዶሱን ካድካሉ እንጂ ውግዘት አልተወገዘባቸውም አባ ጳውሎስ። እኔኛው ግን የተወገዘ ሰው የሚገርም እኮ ነው። እንዴት ነው ሰው የሚያስበው? እንዴት ነው ሰው የሚያስበው? እግዚአብሔር ፊት እንስገድ። ጥርሴስ ልማዴ ነው። አይኔን አታስቂዋለች ሴትዮ። ጭንቷ ቀለለ ስል ፈሷና ዝዝብ ይመጣል። እግዚአብሔር ፊት ስሚያ ወንድሜ፣ ስጃራ ጠጣለን። ደግሞም ከሙታን አንቺን ለማጽደቅ እንደተነሳ ታምኛለሽ። አብ በወልድ በመንፈስ ቅዱስ በዚህ እምነትሽ ምክንያት አጠንቅሻል። Thank you.
ለምንድን ነው ቤተክርስቲያንን ስንሳለም እንደዚህ እንደዚህ ብለን የምንሳለመው? በእውኑ እየተራመድን ብንቸኩል እንኳን እንዴት ለመድኃኔዓለም ክርስቶስ ጊዜ እናጣለን? አሁን ለምሳሌ በመንገድ ይሄደን የሆነ አንድ ብርም ቢሆን አምስት ብር ቢወድቅብን ቆመን ማንሳታችን አይቀርማል። ስለዚህ ቆመን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለን ተሳልመናት ብንሄድ ምንድነው ችግሩ? ስለዚህ ለእግዚአብሔር ጊዜ የምናጣ ሰዎች አንሁን። በስነ ስርዓት ቆመን ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለን ብንሄድ ማለት ነው ዋጋ የምናገኘው እኛ። ስለዚህ እናስተው። ሰላም የአዲስ አበባን ታቦት በድፍረት እያወጣሁ ክብር በጎደለው ሁኔታ ዝም ብዬ እንደው እንደዚህ በኩርቱ ፌስታል አንጠልጥዬ 4 ኪሎ ላይ በከመረው ምንም አያደርገኝም። ለዚህ ነው የሚሰረቀው፣ ስራ ስለማይሰራ ነው። ኦኬ፣ ስለ ታቦት አንድ ጥያቄ አስቀምጣለሁ ለጴንጤዎች። ወደዛ ቀጥታ ከመግባቴ በፊት ግን እርሶ አሁን ይህንን የተናገሩ ሰው በጣም በጣም የሚያሳዝን ንግግር ነው የተናገሩት። የምር አሁን የታቦት ጽንሰ ሐሳቡ በሐሳብ ደረጃ ጽንሰ ሐሳቡ ሳይገባውት ቀርቶ ነው እንዲህ ብለው አሁን እየተናገሩ ያሉት። እርግጥ ነው እንግዲህ አሁን ይሄ ታቦት የሚለው ምንድን ነው ምናምን የሚለው ላይ አንዳንድ መምህራን ከብሉይ ኪዳን የመጣው ነው ራሱ የብሉይ ኪዳን ነው ምናምን የሚመስል አይነት ነገርን የሚናገሩ ሰዎች ይኖራሉ፣ በኢየሩሳሌም ውስጥ ያሉ መምህራን። አሁን እንደዛ ብለው ገለጹትም አልገለጹትም ግን ኦኬ ገለጹትም እሱን ላይቭ ላይ ዛሬ እናወራበታለን። እንደዛ ብለው ገለጹትም አልገለጹትም ቢያንስ ግን በጽንሰ ሐሳብ ደረጃ ታቦት የሚለው የጌታ ጠረጴዛ እንደሆነ አያውቁትም? ወይም ደግሞ መሰዊያ እንደሆነ ቅዱስ ቁርባን የሚሰናዳበት እንደሆነ እሱን ሳያውቁት ቀርተው ነው እንደው? የምር ይህ ነገር በአዲስ ኪዳኗ ቤተክርስቲያን ውስጥ አያስፈልግም? የጌታ እንግዲህ መሰዊያ ወይም የጌታ ጠረጴዛ ቅዱስ ጳውሎስ ይናገራል። ምን ብሎ? አንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 16 ጀምራችሁ ስታነቡ ስለ ቅዱስ ቁርባን ይናገራል። ይናገርና ቁጥር 21 ላይ ዝቅ ብሎ እንዲህ ይላል፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ከምንና ከምን? ከጌታ ማዕድ እና ከአጋንንት ማዕድ። ምንድን ነው የጌታ ማዕድ? የጌታ ማዕድ የሚለውን ማለትም የጌታ ገበታ ማለት ነው፣ ወይም የጌታ ጠረጴዛ እንግሊዘኛው ደ ሎርድስ ቴብል ይለዋል። ግሪኩም ከዚህ በፊት እንዳልነው ትራፔዛ ኩሪዮን ይለዋል። ትራፔዛ ጠረጴዛ እንደማለት ነው። የጌታ ማዕድ የሚለውን ደግሞ የትፈቷል መሰለ መጽሐፍ ቅዱስ ማህበር፣ የመጽሐፍ ቅዱስ ማህበር የኦርቶዶክስ አይደለም፣ ኦርቶዶክሱን፣ ካቶሊኩን፣ ፕሮቴስታንቱም ሁሉም የሚሳተፍበት ነው። ያዘጋጀው የመጽሐፍ ቅዱስ መዝገበ ቃላት አለ። ምን አለ? መዝገበ ቃላት። የምን? የመጽሐፍ ቅዱስ። ያውም ይህንን የመዝገበ ቃላትን ሲያዘጋጅ ውጭ ካለ የፕሮቴስታንቶች የመጽሐፍ ቅዱስ መዝገበ ቃላት የቀዳው ነው አብዛኛው። እዛ ላይ ማዕድ የሚለውን ይተረጉማል። ማዕድ የሚለውን ሲተረጉም በምን መልኩ ነው የተረጎመው? ገበታ ምናምን የሚሉ የተለያዩ ፍቾችን ይሰጥና አሁን የጠቀስነውን አንደኛ ቆሮንቶስ ምዕራፍ 10 ቁጥር 21 ይጠቅስና የጌታ ማዕድ ብሎ ምን ብሎ ይፈተዋል? ቅዱስ ቁርባን የሚሰናዳበት ወይም የሚዘጋጅበት ብሎ ያስቀምጣል። ሰው የጌታ ገበታ ወይም የጌታ ማዕድ የጌታ ጠረጴዛ የሚለው ቅዱስ ቁርባን የሚሰናዳበት ነው። በመጽሐፍ ቅዱስ ደግሞ አገላለጽ የጌታ ጠረጴዛ የሚል ቃል ሲመጣ ምን ማለት ነው? መሰዊያ እንደማለት ነው። ልክ ምን ላይ እንዳለው ሚልክያስ ላይ፣ ትንቢተ ሚልክያስ ላይ ሚልክያ ምዕራፍ 1 ቁጥር 7 ላይ እንዲህ ይላል እግዚአብሔር አምላክ በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ ይላል። አይሁዳውያንን እግዚአብሔር ማለት ነው። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። በምን ላይ? በመሰዊያዬ ላይ እንዳትረሱ፣ በመሰዊያዬ ላይ። እናንተም ደግሞ ያረከስን በምንድን ነው ብላችኋል። ኦኬ፣ ያረከስን በምንድን ነው ብላችኋል? የእግዚአብሔር ገበታ ወይም ማዕድ የተነቀፈ ነው በማለታችሁ ነው ይላል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ አለ። በምን ያረከስን ትላላችሁ? ኦኬ፣ ያረከሳችሁትማ የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የተነቀፈ ነው በማለታችሁ ነው። መሰዊያ የሚለውና የእግዚአብሔር ገበታ ወይም የእግዚአብሔር ማዕድ የሚለውን ኢንተርቻንጀብል ይጠቀሟል። የእግዚአብሔር ማዕድ የሚለውን ወይም የእግዚአብሔር ገበታ የሚለውን ደ ሎርድስ ቴብል ነው የሚለው እዚህ ላይም።